ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመምጣታቸው በፊት ሲሉት የሚሰማ መንበሩን ከያዙት በኋላ ደግሞ በህዝቡም ዘንድ በሰፊው የሚቀነቀን ሆኗል መደመር የሚለው ቃል። ጠቅላይ ሚኒስትሩ ከሀገራዊነት አሳልፈው በቀጠናው ባሉ ሀገራትም ለሥራ በተጓዙበት ወቅትም የመደመር ሐሳብን አንጸባርቋል። በተለያዩ ሰዎች ዘንድ የተለያዩ መረዳቶች ያሉት የመደመር ሐሳብን በተመለከተ ማህበራዊ ሚዲያ ላይ በሰፊው ተሳታፊ የሆኑ አክቲቪስቶችን አነጋግረናቸዋል። የተለያየ አይነት የፖለቲካ አመለካከት፣ የተለያየ አይነት ባህል፣ የተለያየ አይነት አስተሳሰቦች ሊኖሩ ይችላሉ። ሁሉም ግን ቢያንስ በኢትዮጵያ ደረጃ ተስማምተው በጋራ የሚሰሩበት መድረክ ማለት ነው መደመር ለኔ። እኔ እንደ ሀገር መደመር የሚለው ነገር የሚገባኝ የጋራ ራዕይ ቀርጾ እዛ ላይ መረባረብ ነው፣ ተፈጻሚ እንዲሆን ማለት ነው። ለምሳሌ ኢትዮጵያኖች አንድ ላይ አለን። ኢትዮጵያኖች የሚለያዩ ነገሮች እንዳሉ ሆኖ እንደ ሀገር የጋራ ራዕይ ሊኖረን ይገባል። ያንን የጋራ ራዕይ ቀርጸን እዛ የጋራ ራዕይ ላይ ለማስፈጸም መረባረብ መቻል አለብን ማለት ነው። ይህንን ስናደርግ ተደምረናል ብዬ ነው ማስበው። አንድ ሀገር ብዙ ብሔሮች ሊኖራት ይችላል፣ ብዙ ማንነቶች በውስጧ ሊኖር ይችላል። እንዲሁም ደግሞ አንድ የጋራ ማንነት መገንባት ይቻላል፣ አንድ ሀገራዊ ማንነት መገንባት ይቻላል። እንደ ተዋጽኦ ማለት ነው። ሁሉም ባህሎች አንድ ላይ አንዱን አንዱን በመጨፍለቅ አንዱን አንዱን በመዋጥ ሳይሆን ሁሉም የየራሱን ይዞ የራሱን አስተዋጽኦ በማድረግ የጋራ ማንነት፣ ብሔራዊ ማንነት፣ ብሔራዊ መግባባት፣ ብሔራዊ አጀንዳ መፍጠር ይቻላል ከሚል ነው እየቀረበ ያለው። ይሄ ምንድን ነው? እንዲሁም አሁን ደግሞ ምንድን ነው የምትደምራቸው ነገሮች አሉ ማለት ኢኮኖሚውን አሁን ለምሳሌ ሁሉም በርትቶ እያንዳንዱ ዜጋ ለምሳሌ በርትቶ ስራውን በአግባቡ የሚሰራ ከሆነ ጠቅላላ ድምሩ ምንድን ነው የሚሆነው? ኢትዮጵያ ትጠቀማለች ማለት ነው። ለኢትዮጵያ የሚያዋጣው ለህብረ ብሔራዊ ሀገር የሚያዋጣው አሲሚሌሽን አይደለም፣ መገንጠሉም አይደለም። ለህዝባችን የሚያዋጣው ሞክረነዋል፣ ሁሉንም የሚያዋጣን ህዝቦች በየአካባቢያቸው ራሳቸውን በራሳቸው እያስተዳደሩ ማንነታቸው ተከብሮላቸው፣ ሆኖም ግን በማዕከላዊ መንግስት ደረጃ በፌዴራል መንግስት ደረጃ እኩል ተሳታፊ ሆነው የሀገሪቷን ሀብትና ስልጣን ፌር በሆነ መልኩ እየተከፋፈሉ በሚያደርጉት የሆሪዞንታል ማለትም በክልሎች መካከልም በህዝቦች መካከልም እንዲሁም ደግሞ ቨርቲካል ከመንግስት ጋር በሚያደርጉት ድርድርና ውይይት የሚፈጥሩት ብሔራዊ ማንነትና ብሔራዊ አንድነት ሊኖር ይችላል። በሂደት መልኩ ኮምፓተብል የሆኑ ማንነቶችን መገንባት ይቻላልና የኔ አረዳድ ለመደመርን እንደ ኢንቴግሬሽን ነው የማየው። ልዩነት ውስጥ መደመር ልዩነት ተፈጥሯዊ ነው። እንኳን አይደለም የሆኑ ስብስቦችና ስብስቦች እያንዳንዱ ግለሰብ የአንድ ቤተሰብ አባላት ራሱ የተለያዩ ናቸው እና አንዳንድ ጊዜ ልዩነቴ ላይ ብቻ ላተኩር ካልክ ከወንድምህ ጋር ከእህትህ ጋር ለመኖር ራሱ ትቸገራለህ። ኢነርጂ ወይም ኃይል ሊያልቅብ የሚችለው እንዲሁ ምንድነው በጥቃቅን ነገር ላይ ስታተኩር ነው ማለት። ያን ያህልም ደግሞ በነገራችን ላይ ያን ያህል የሚያስቸግሩ አይነት ልዩነቶችም አይደሉም። ያሉን ነገሮች የተለያዩ ብሔር ብሔረሰቦች ሊኖሩ ይችላሉ። የተለያየ ፖለቲካ አመለካከት ያላቸው ግለሰቦች፣ የተለያየ ሙያ ያላቸው፣ በጾታም ብዙ ክፍፍሎች አሉ። እነዚህ በሙሉ ተመጋጋቢ ናቸው። በአንድ መልኩ ካያቸው እኛ የምንመለከትበት መንገድ ነው አደገኛ የሚያደርጋቸው። እኛ በጤናማ መልኩ ከተመለከትናቸውና ለመቀበል ከተዘጋጀን የሌሎችን አስተሳሰብ ማንነት ማክበር ከቻልን እና ከተቀበልን ትልቅ እንሆናለን። የመደመር እሳቤ በብዙዎች ዘንድ ተቀባይነት እያገኘ የመጣ አዲስ ሀሳብ ነው። ኢትዮጵያውያንም መደመርን የተስፋና የአብሮነት ተምሳሌት አድርገው እየወሰዱት ይገኛሉ። አስተያየታቸውን ተከታትለን እንመለሳለን። ድርድር የለውም፣ በጣም ነው የተደመርኩት። ለምን ብታል በዚህ ምድር ላይ ስለ ፍቅር እንኳን ማውራት ይቀርና የተጣላ ሰው ለማስታረቅ ተገኝቶ ጊዜ አይሰጥም፣ እንኳን እንደመር ለማለት ይቀር። ስለዚህ ይሄ ማንም ደስ የሚለው ንግግር ነው። ማንም ደግሞ ሳይገባ ሲቀር በጎኑ ያለው ሰው እንደሚያስታውስ ሁሉ ጭምር ነው ቃሉ። ተደምር ያለው በጣም ማለት መደመር ብቻም አይደለም፣ በጣም ደስ የሚል ገጽታ ነው እየታየ ያለው በሀገራችን ላይ ማለት ነው። እና እኔ እንጃ ብቻ በጣም በተለይ ወጣቱን ቀልቡን የሳበ ማለት የወጣቱን ስሜት ያገኘ ቃል ነው ብዬ ነው የማስበው። በደንብ ተደምረን ከሰው ጋር አንድ ላይ በመሆን በመግባባት በፍቅር በአንድነት በመስራት የተቸገሩትን በመርዳት ያ በዚህ ተደምረን በፊት የማይሸጡት መጽሐፎች እየተሸጡ ነው።
ምክንያቱም ከመደመር አንጻር ማለት ነው። አንተ ወጥተህ ትገባለህ። ወጥተህ መግባት እንኳን በፊት በከበደ ሰዓት ነበር። ምክንያቱም የተለየ ነገር ይዘህ ብትወጣ ወይ ተታሰራለህ ወይ ሌላ ነገር ትሆናለህ። በቃ ያ ቀርቶ አሁን ሁሉንም ነገር ማንኛውንም ነገር ማንኛውንም መዛፍ ስትችልም በቻልከው አዘን ማለት ነው። አንተ ራስህ የራስህን ነገር መስርተህ መሸጥ ትችላለህ። በአሁን ሰዓት እዚህ በመጻፍ በመሰራው ሁኔታ አንደኛ ዋጋ በመቀነስ፣ ሁለተኛ ራስህ በማንበብ ሰውን ማበረታታት፣ ሶስተኛ ነገር ደግሞ ማለት ነው መደመር ማለት ትልቅ ነገር ነው። ምክንያቱም በብሔር አይደለም፣ በሃይማኖት አይደለም፣ በሌላም ሌላም አይደለም። መደመር ማለት አንድ መሆን ማለት ነው። ቃሊ ከመጣ መደመር ካለበት ቀን ጀምሮ ተደምረናል። በስራ ከስራ ባልደረቦቼ ጋር ከማንም ጋር ከሁሉም ጋር ኢትዮጵያ ሆነን በቃ በመደመራችን ደስ ብሎን ነው የምንሰራው። ሙሌም እንደዛ ነው። በተጨማሪም ሌሎች አስተያየት ሰጪዎች እንዳሉት የመደመር ጽንሰ ሐሳብን እውን ለማድረግ የበኩላቸውን አስተዋጽኦ ለመወጣት ዝግጁ መሆናቸውን ነው የተናገሩት። በትክክል ተደምረናል። መደመርን ማምገልጸው ያለውን አሁን ያለውን ለውጥ ያለውን እንቅስቃሴ ለህዝቡ የተገኘውን ትሩፋት ሙሉ አብሮ ከህዝቡ ጋር በመተባበርና በመደገፍ ይህን ሁኔታ ማካሄድ። ሁለተኛ ቀደም ብሎ የነበርንበትን ሁኔታ እናቀዋን እያንዳንዱ ህዝብ የደረሰበትን ችግርና ሁኔታ ያረጋል። የዚህ ለውጥ የኢትዮጵያ ህዝብ ጠቅላላ ለውጥ ነው። ይሄ ለውጥ ደግሞ አሳልፈ መስጠት አንፈልግም በሆነ። ስለዚህ ይህ የመደመር ኮንሴፕት ወይም ጽንሰ ሀሳብ ለሀገራችን ህዝብ በብዙ መንገድ ለተበደለው ህዝብ ተለቀኝነት የሚያሳያል። ስለዚህ እያንዳንዱ ህዝብ ደግሞ ይህን ጠብቆ መኖር አለ። እኔ ብቻ ሳይሆን ቤተሰቦችም ተደምረዋል። እንደማየው እንደምመለከተው ከሆነ አብዛኛው ማህበረሰብ ኢትዮጵያውያን ተደምረናል። እንኳን እኛ ኢትዮጵያውያን ኤርትራውያንም ተደምረዋል ብዬ አስባለሁ። በመደመር በኩል ያኛው እንተናለኝ እና ይህ ደግሞ ሁሉም እምነቶች የሚሰብኩት ነገር ነው። በእምነት ሎጂካሊም ስናየው አብዛኛውን እንትን ስናይ የሚሰበክ የሚመከር ነገር ነው። አሪፍ ፍልስፍና ነው ብዬ ነው አሁን እና መቀጠል አለበት። ተደምሬያለሁ ብዬ ነው የማስበው በራሴ። መደመሬን ማሳየው የጠቅላይ ሚኒስትሩ ጥሪዎች አሉ፣ በሰላም በፍቅር መገናኘት የተለያዩ አስተሳሰቦች አሉ። እነዛን አሁን በተለይ ከዚህ ከአዲስ አመት ጋር ተያይዞ ደግሞ በጎ በማድረግ ደካማዎቹን በመርዳት ህጻናት፣ ተማሪዎች፣ ወላጅ አጡ ህጻናቶችን በመደገፍ በእነዚህ ድጋፍ እናድርግ የሚል ጥሪ ያቀርበዋል። በጣም ደካማዎቹንም እየረዱ ናቸው። እኛም በአካባቢያችን ህጻናቶችን ደብተር ገስተን ህጻናቶችን በመደገፍ ላይ ነው ያለ ነው። ሌሎቹም እንደዚህ የሚያደርጉትንም እያበረታታን ያለ ነው። አንዶኛለሁ። መደመር ማለት ያው ሲሰበሰብ ወደ አንድነትና ወደ አንድ መምጣት ነው። በፍቅር በሰላም አብሮ መኖር ማለት እንደዛ ነው የሚመስለኝ። እኔ በሚገባ ተደምሬያለሁ። ያው ህዝባችንንም በፍቅር እያገለገልን ነው። አንዳንድ የሆነ አልባሌ ነገር ምናምን ነገር በሚከሰትበት ሰዓት ባለን አቅም ወደ ፍቅር በማስተማር ወደ ሰላም ጉዞ ዶክተር አብይን ይዞ እየተጓዝን ነው። ተደምር ያለው ለሀገር ይሎ ወገን አንድ እንድንሆን ስራችን የተቃና ፍቅር እንዲያድርብን ትንሽ ትልቁ ተዋደን እንዲኖር ዶክተር አብይም እንግዲህ እግዚአብሔር መጨረሻውን ያዘምርላቸው እርሜና ጤናውን እንመኝላቸዋለን። ይዞታቸው ጥሩ ነው። በዚሁ እንዲዘርቅላቸው ነው እንፈልገው። አልተደመርም የሚለው ኮንሴፕት ሊኖር ይችላል። ለምን የነበሩበትን ያቅፈውት የነበሩት እንትን በተለያየ መንገድ ነበር ህዝቡ ሊሄድ የነበረው። አሁን ግን እነዛን ሰዎች የማምጣት ችሎታ መኖር አለበት። ለምንድነው እንደዚህ ያልሆኑት ብሎ እያንዳንዱ ሰው እየከፋው መሄድ የለበትም። ይሄ መጀመሪያ የተጣለ በተለይ በብሔረሰብ ውስጥ ያለው ሰው በተከፋፈለበት ውስጥ ያለውን ህዝቡ ወደ አንድነት የማምጣት ኮንሴፕት መዘራት አለ። የተለያዩ ሀሳቦች ሊኖሩ ይችላሉ። የተለያየ ሀሳብ አይኖር አይባልም። ያ ሀሳብ ካለ የዲሞክራሲ ስርዓት ግንባታችን የተሳለጠ ይሆናል። የዛን ሀሳብ የሌላውን ሀሳብ ማክበር የእኛንም ሀሳብ እንዲያከብሩልን ማድረግ ነው። ዲሞክራሲውን
ወደፊት የበለጠ የተሻለ እናደርገው በዛ ላይ ተለያየ ፖለቲካ ድርጅቶች እየመጡ ነው ወደ ሀገር ውስጥ በጣም ደስ ይላል እነዚህ ተለያየ ሐሳብ ይዘው ነው የሚመጡት ለዚህ ሀገር የሚጠቅም ሐሳብ ብለው ነው ይዘው የሚመጡት እነሱ ይችን ሀገር የሚጠላ ሐሳብ ይዘው አይመጡም ነገር ግን የተሻለውን ሐሳብ እየመረጠ ሰው በተለያየ ሐሳቦች ውስጥ መኖር ነው ዲሞክራሲውን ማሳደግ ማለት ነው።